የኢፌድሪ ህገ መንግስት የረቀቀበትና የጸደቀበት አጠቃላይ ሁኔታ እንዲሁም የሚነሳበት የቀቡልነት ጥያቄ ላይ በባህር ዳር ዩኒቨርሲቲ አዘጋጅነት ውይይት እየተደረገ ነው። በውይይቱ በህገ መንግስቱ የዝግጅትና የማጽደቅ ሂደት ውስጥ በተገቢ ሁኔታ ያልተወከለው የአማራ ህዝብ የህገ መንግስቱ ይሻሻል ጥያቄ ተገቢነት በጥናት ተገልጿል። ማህደር ብርሌው ህገ መንግስት የአንድ ሀገር መተዳደሪያ ማህበራዊ ውል ነው። ስለሆነም የሚተዳደርበትን ህዝብ ይሁንታና ቅቡልነት ይፈልጋል። የኢፌድሪ ህገ መንግስት ከጸደቀበት ሂደት እስከ አሁን ድረስ የቅቡልነት ጥያቄ የሚነሳበት ነው። ይህ በ1987 ጸድቆ እስካሁንም ሀገሪቱ የምትተዳደርበትና ረዥም ጊዜ ያገለገለው ህገ መንግስት እንዲሻሻል ለምን ያስፈልጋል? በባህር ዳር ዩኒቨርሲቲ የህግ ትምህርት ክፍል አዘጋጅነት በጥናት ላይ የተደገፈ ውይይት ተደርጓል። ህገ መንግስት ተቀባይነት እንዲኖረው ሌጂቲሜት ነው እንዲባል ሶስት ሚዛኖች አሉ፣ መመዘኛ መስፈርቶች አሉ። የመጀመሪያው ማህበረሰባዊ ተቀባይነት ወይም ደግሞ ሶሺዮሎጂካል ሌጂቲመሲ ብለን የምንጠራው ነው። የአማራ ህዝብ፣ የኦሮሞ ህዝብ፣ የትግራይ ህዝብ ይህን ህገ መንግስት ምን ብሎ ያስበዋል ነው። ሁለተኛው የህግ ተቀባይነት፣ ህገ መንግስቱን ለማዘጋጀት ያስቀመጥናቸው መስፈርቶችና ህጎች በሂደት ውስጥ ተገቢውን ቦታ አግኝተው ተሰናድተዋል ወይ። ሶስተኛው የሞራል ተቀባይነት ሞራል ሌጂቲመሲ ብለን የምናስቀምጠው ጉዳይ ከመነሻው ጀምሮ የቅቡልነት ጥያቄ፣ የተለያዩ የህብረተሰብ ክፍሎች አልተሳተፍንም የሚል ጥያቄ አማራ ብቻ ሳይሆን ሌሎችም ቦታዎች ስላለ ከመሰረቱ ጀምሮ ጥያቄ የሚያስነሳ ስለሆነ እሱን ለማስተካከልና የእኔ ነው ብሎ የኢትዮጵያ ህዝብ የሚይዘው ህገ መንግስት የፖለቲካ ፓርቲ አልነበረም። ለመሆኑ በህገ መንግስቱ መሻሻል ሂደት ውስጥ የአማራ ህዝብ መሰረታዊ ጥያቄዎች ምንድን ናቸው? ህገ መንግስቱ ማንነትን መሰረት አድርገው የተቋቋመ ሰነድ ነው። ስለዚህ ማንነትን መሰረት አድርገው የተቋቋመ ሰነድ እስከሆነ ድረስ በዚህ ማንነትን ተደርጎ በተቋቋመ ተቋም ውስጥ የሚደረጉ አጀንዳዎች ማንነትን እንደሚያጎሉ ግልጽ ነው። ኮንፈረንሱ ላይ እንዳይሳተፉ የተከለከሉ አካላት ነበሩ። ለምሳሌ በኢትዮጵያ ስም የተደራጁ በግልጽ እንዳይሳተፉ፣ ለምሳሌ ኢህአፓን ብትወስዱ በዚህ ጉባኤ ላይ የቀድሞውን ኢሰፓን ብንወስድ ሌሎች በኢትዮጵያ ስም የተደራጁ ኃይሎች እንዳይሳተፉ፣ አማራን በመወከል ደግሞ በዚህ በ1983ቱ የሰላም ኮንፈረንስ የተሳተፈ አካል ያልነበረ በመሆኑ በዚህም ምክንያት እዚህ ማንነትን መሰረት ተደርጎ በተቋቋመ የተወካዮች ምክር ቤት ውስጥ የሚነሱ አጀንዳዎች በምን ያህል መጠን አማራውን ገፊ እንደነበሩ ማሳያ ምክንያቶችን አሁን ማቅረብ እንችላለን። በውይይቱ አሁንም ኢትዮጵያ የምትተዳደርበት ህገ መንግስት መሻሻል ለሀገራዊ አንድነትና ለጠንካራ ሀገረ መንግስት ምስረታ መሰረት መሆኑም ዋነኛው ዓላማ ነው ተብሏል። የኢትዮጵያን ህዝቦች አንድ አቅምና ጉልበት እንዲኖሩ የምንፈልግ ታዲሷን ኢትዮጵያ በመገንባት በኩል አሁን ያለው ህገ መንግስት እጸቶች አሉበት የሚል አቋም ወስዶ ህገ መንግስቱን እንዲሻሻል ስራ እየተሰራ ያለበት ሁኔታ ነው ያለ። አቋም መውሰድ ብቻ ሳይሆን ይህንም ጭምር ስራ እንዲሰራ የተለያዩ ኮሚቴዎች ሰዎችና ምሁራን ጭምር አደራጅቶ ወደ ስራ እየተሰራ ያለበት ሁኔታ ነው ያለ። ዛሬም እዚህ አሁን የምናየው የባህር ዳር ዩኒቨርሲቲ የህግ ፋካልቲ ዲፓርትመንት በህገ መንግስቱ ማጽደቅ ሂደት ውስጥ የነበሩ እጸቶች ምንድን ናቸው፣ በተጨባጭ አሁን ህገ መንግስቱ ላይ ያሉ ችግሮች ምንድን ናቸው የሚለውን ነገር ነው እያቀረበ ያለ። በተለያዩ አካባቢዎች እየተዟዟረ የጥናት ውጤቶችን ከሚመለከታቸው አካላት ጋር ውይይት እየተደረገ ያለበት ሁኔታ ነው ያለ። የአንድ ሀገር ህገ መንግስት የሚተዳደርበትን ህዝብ አሁናዊ ሁኔታ ብቻ ሳይሆን ጥናትም አሁን ሀገሪቱ የምትተዳደርበትን ህገ መንግስት የማዘጋጀት ሂደቱን ማየት በቀጣይ ለሚደረገው የህገ መንግስት ማሻሻል ሂደት ግብአት ሆኖ እንዲያገለግልና መሰረታዊ ችግሮችን ለመለየት የተደረገ ሂደት መሆኑ ተነስቷል።